መልካም ተመልካቾቻችን፣ እንግዲህ ቀደም ሲል የተከታተላችሁት በዚህ በአሜሪካን ሀገር በሜሪላንድ ግዛት የኢትዮጵያ ማህበረሰብ ታዳጊ ወጣቶች በእግር ኳስ እንቅስቃሴ ውስጥ ያለፉበትን አጋጣሚ የተመለከተ ዝግጅት ነበረ። አሁን ደግሞ የምናልፈው በየአመቱ የሚደረገው በኢትዮጵያውያኖች የቀድሞ ተጫዋቾች መካከል የሚደረግ የአርሴናልና የማንቸስተር ዩናይትድ ደጋፊዎች መካከል የሚደረግ የእግር ኳስ ጨዋታ ነው። ይህንኑ ጨዋታና አጠቃላይ ሁኔታ ሚሊዮን ባልካቸው ተከታትሎታል። ወደ እሱ ነው የምንወስዳችሁ። ምን ጊዜም አርሰናል። አይ ኮም ኦን ጋይስ። ኤ ጋይስ አንድ ላይ አብረን እናሳ። እንግዲህ ቡድናችሁ ያው ስለማንቸስተር እና አርሰናል በዚሁ አጋጣሚ ለማንሳት ማን ያሸንፋል ትላለህ? አሚን ዛሬ አሸንፈን የመጣ ነው በቲቪ አሸንፈ ዛሬ አንድ ለባዶ ተማሙተን። እንግዲህ ዛሬ ተከበናል በአርሴናል። እንደማየው ከሆነ ስቴዲየሙን አስመስለውታል እዚህ ጋር፣ ግን ያው እኛው እንወጣዋለን። ሙሴ ሲሬ ፕሊስ ኢትዮጵያ ብሔራዊ ቡድን የመጀመሪያ የሴቶች እግር ኳስ ተጫዋች ነበርኩኝ። አሚን ዳትስ ሎንግ ታይም ነው። ኤኒዌይስ አሜሪካ ደግሞ ከመጣው እዚህ ከወንድሞቼ ጋር ከማንቸስተር እና ከአርሰናል ቲም ልጆች ጋር ያው ለጤንነት እንጫወታለን። በቃ እንዲህ ነው። ገብተሽ ትጫወች ነበር አይቼሻለሁ፣ እና በጣም በጣም አሪፍ በጣም ጥሩ ነበር። አሸነፋችኋል? አሸነፍና ስለስ ነበር ያሸነፍ 6-2 አሸነፍናቸው ማንቸስተር አርሰናልን ማለት ነው። እና በጣም ደስ ብሎኛል። የማንቸስተር ደጋፊ ነኝ። ለአርሰናል ደጋፊዎች ያው በቃ እንግዲህ በጣም ያሳዝናሉ። ሁልጊዜ ጨዋታ ይችላሉ፣ ውጤት ግን የላቸውም። መሰባሰቡ አድቫንቴጁ አንደኛ ያው መቀራረብን ይፈጥራል። እዚህ ሀገር ለመገናኘት ብዙ ጊዜ አስቸጋሪ ስለሆነ ያንን መቀራረብ ለመፍጠርና በዛውም ደግሞ ብዙ መተዋወቆች ይፈጠራሉ። እዛም ደግሞ ስንንቀሳቀስ ያው ጤንነቱ ምኑም ይኖራል። እንዴት ነው መሰባሰቡት? ይህንን ክራውድ እንዴት ነው ታገኘው? የምንሰባሰበው ብዙዎቻችን ጓደኛሞች ነን። ሌላው ግን የምንሰባሰበው በፌስቡክ ነው። አሁን ይህን ነገር ሀሳብ ሲያቀርቡ ሄኖክ፣ ፍቅረ፣ እነ ማይክ ይኬ መጀመሪያ እነሱ ናቸው ሀሳቡን ያቀረቡት። እና ሀሳቡን ሲያቀርቡ እንደዚህ ብናደርግስ ብለው እንትናሉ። አይ ጥሩ ሀሳብ ነው። ቀኑ ደግሞ ሲመርጡት የሚቀጥለው ሳምንት ጌም ስላለ ማንቸስተር ዩናይትድ እና የአርሴናል በዛ አስታከን ብናደርገው ተብሎ ዛ የተወሰነው ለሱ ነው። ከዛ ለሰቡ በፌስቡክ አናውንስ አደረግን። ያው እንደምታየው ብዙ ሰው መጥቷል። ዋናውን ጨዋታስ በአርሰናል እና ማንቸስተር? እሱማ ጥርጣሬ የለውም ነው። ጎንበስ ብለን የምናየውን ቲማ ማሸነፍ አለብን። ሰው ማንቼ እኔ የምለው አርሰናል ያው በኳስ የሚታማ ቲም አይደለም። ያው ኳስ ጥሩ ከሚጫወቱ ቲም እኔ ቅድሚያ የምሰጠው ለአርሰናል ነው፣ ለማንም ቲም አልሰጥም። እኔ ምንም አርሰናል አሁንም አርሰናል ያሸንፋል ነው ብለው ከማንቸስተር ጋር ባለው ጨዋታ ለእኔ 100% ነው ለአርሰናል የምሰጠው።
እና ሁሌ የሚለይ ነገር በየአመቱም ሳይሆን ለአርሰናል ነው። ስማ ኳስ እንደወደ ያረገኝ እኔ አርሰናል ነኝ። አው በመሰረቱ ከሆነ ብዙ ጊዜ አርሰናል እና ማንቸስተር ሲገናኙ በጣም የደጋፊው እንዲሁም ኢንተርኔት ላይ ትዊተር እና ሌሎችም ሶሻል ሚዲያዎች ላይ ያለው የቃላት ጦርነት ከሜዳው አሻገር ያሉ ትኩረት የሚስቡ ናቸው። በዚህ ውድድር ላይ በተለይ አሁን ባለው በዲሴምበሩ ጨዋታ ላይ አርሰናል እንደሚያሸንፍ ነው ምክንያቶቹ እንደሚከተለው ናቸው። መጀመሪያ ያው ማንቸስተር እንደምታዩት በጣም ብዙ ፕሬሸር ያለበት ቲም ነው። ከተጫዋቾቹ ብትጀምሩ እነ ፖግባ እነ ሉካኩ እነዚህ ሃይ ሬትድ የሆኑ ግን በችሎታቸው ብዙም ያን ሌቭል ያልደረሱ ተጫዋቾች ናቸው። ሁለተኛ በኮቹ ላይም እንደምታውቁት ነው ማንቸስተር ያው እንደ ካርታ ነው እየቀያየረ ያለው አሰልጣኞችን። ይሄም ራሱ ኮቹ ላይ ትልቅ ፕሬሸር ይጭንበታል። ያም ተጫዋቾችን ለመምረጥ ኢንዲቪዲዋሊ በጣም ብዙ ታለንት ሊሆኑ ተጫዋቾች ቢኖሩም እንደ ቡድን ግን ቡድን ሊሰራና ወጥ የሆነ ቤስት 11 ስኮንድረስ ያላየንበት የማንቸስተር ዩናይትድ ቲም ነው። ግን ከዚህ ባሻገር የአርሰናልን ስናይ በግል ችሎታ እያንዳንዳቸው የበሰሉ በጣም ሃይ ሬትድ ያሉ ተጫዋቾች ግን ለቡድን ስራ በጣም የሚመጥኑ ተጫዋቾች አሉበት ነው። እንደ ላካዜት እንደ አሌክሲስ እና ሌሎችም ምርጥ የዓለማችን ተጫዋቾች ደግሞ የሚገኙበት ነው እና አርሰናል ይህንን ጨዋታ ትኩረት ሰጥቶ በደንብ እንደሚያሸንፍ እርግጠኛ ነኝ። ውጤቱን ለመተንበይ 2-1 በአርሰናል አሸነፍነት ያልቃል ብዬ ገምታለሁ። ተመልካቾች እንግዲህ ከስቱዲዮ ውጪ እዚህ አርሊንግተን ቨርጂኒያ በመገኘት ከማንቸስተር ዩናይትድ እና ከአርሰናል አንድ ሳምንት በፊት ቀደም ብሎ የደጋፊዎች ጨዋታ በዚህ መልኩ ተጠናቋል። የማንቸስተር ዩናይትድ ደጋፊዎች 6-2 በሆነ ውጤት ነው ያሸነፉት። እንግዲህ ለሚቀጥለው ዓመት በደንብ ተዘጋጅታችሁ እንድትመጡ የሚል መልእክት አስተላልፈዋል። በአርሰናል በኩል ደግሞ እንግዲህ ያለ ውጤትን ያለ መቀበል አለ። ይሄ እንዳለ ሆኖ በሚቀጥለው ቡድናችን በቀጣዩ ሳምንት ማንቸስተርን ያሸንፋል የሚለው እንዳለ ሆኖ ማለት ነው። ለማንኛውም እንግዲህ ይሄንን ይመስል ነበር። እዚህ ከስቱዲዮ ውጪ በአርሊንግተን ቨርጂኒያ ነበር ተገኝቼ ወደ እናንተ ያደረስኩት። የኢቢኤስ 3ቱን ቻናሎች ማለትም ኢቢኤስ ኤችዲ፣ ኢቢኤስ ሲኒማ እና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ ኤችዲ፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቋረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።